አክብሮታዊ ሰላምታችን በያላችሁበት ድረስ የተወደዳችሁ የሸገር ታይምስ ቤተሰቦች እንዴት ናችሁ? ለተማክሰኞ ግንቦት 20 ቀን 2016 የሸገር ዕለታዊ መረጃ ጥንቅሮቻችን እነሆ ተጀምረዋል። ወደ ዝርዝሮቹ ከማለፋችን በፊት እንደ መንደርደሪያ ለዛሬ የተመረጡ አበይት ነጥቦችን አስቀድመን እናስተዋውቃችሁ። በጎጃም የትራንስፖርት አገልግሎት መቋረጡ እየተሰማ ነው። የዚህ መነሻው በክልሉ እየተካሄደ የሚገኘው ጦርነት ነው። ከሰሞኑ የተፈጠረውን በዝርዝር እንመለከታለን። ከዚህ በዘለለ የራያ ህዝብ በብልጽግና መራሹ መንግስት ተሸጥን ተከዳን እያለ ነው። አብን በራያ ህወሓት ለሚፈጸመው ግፍ አብሮት የሚሰራውን ብልጽግና ተጠያቂ ነው ብሏል። ሌላኛው የጥንቅራችን ትኩረት ይሆናል። እንደዚሁም ወደ 4 ኪሎ የተላከው ሰሞንኛ ማስጠንቀቂያ መነጋገሪያ ሆኗል። የእኛ ህልውና ሊከስም ይችላል፣ ነገር ግን እናንተ ዋጋ ትከፍሉበታላችሁ ይላል። የእነዚህን አርዕስተ ነጥቦች ዝርዝር እንደሚከተለው እንመለከታለን። እንደተለመደው እየሰማችሁን አብራችሁን ቆዩ ብለናል። ወደ ቀዳሚው ጉዳያችን እናምራ። በጎጃም የትራንስፖርት አገልግሎት መቋረጡ እየተሰማ ነው። የዚህ መነሻው በክልሉ እየተካሄደ የሚገኘው ጦርነት ነው። በአማራ ክልል 3ቱም የጎጃም ዞኖች ካለፈው ሐሙስ ጀምሮ የትራንስፖርት አገልግሎት ሙሉ በሙሉ መቋረጡን ዋዜማ ከነዋሪዎች ሰምቻለሁ ስትል ዘግባለች። በዞኖቹ የትራንስፖርት እንቅስቃሴ የቆሙት የፋኖ ታጣቂዎች ላልተወሰነ ጊዜ የትራንስፖርት እንቅስቃሴ እንዲቋረጥ ባስቀመጡት ክልከላ መሰረት እንደሆነ ነዋሪዎች ተናግረዋል። ነዋሪዎቹ በአንዳንድ አካባቢዎች የትራንስፖርት እንቅስቃሴ ክልከላውን ጥሰዋል የተባሉ ተሽከርካሪዎች ተቃጥለው እንደታዩ አመልክተዋል። ያለፉት 4 ቀናትን ጨምሮ ይህ ዘገባ እስከተጠናቀረበትና እናንተ እስከሰማችሁበት ድረስ ከወረዳ ወደ ወረዳ እንዲሁም ከዞን ከተሞችና ወደ ክልሉ ዋና ከተማ ባህር ዳር መንገዶች ዝግ እንደሆኑ ነዋሪዎች አክለው ገልጸዋል። የመንግስትና የግል ስራዎች ግን እንደቀጠሉ ናቸው ተብሏል። በሌላ በኩል ባለፈው ቅዳሜና እሁድ በምስራቅ ጎጃም ዞን ቢቡኝ ወረዳ ጮቄ ተብሎ በሚጠራው አካባቢ በመንግስት ኃይሎችና በፋኖ ታጣቂዎች መካከል በከባድ መሳሪያ ጭምር የታገዘ ከባድ ውጊያ እንደተደረገና በርካታ ሰላማዊ ሰዎች እንደተጎዱ ዋዜማ ሰምታለች። አካባቢው ለረጅም ጊዜ በፋኖ ታጣቂዎች ተይዞ የቆየ እንደሆነም ለማወቅ ተችሏል። ከአማራ ክልል አልወጣንም፣ የራያ ህዝብ በብልጽግና መራሹ መንግስት ተሸጥን ተከዳን እያለ ነው። በህዝበ ውሳኔ የወደፊት ህልውና ይወሰንልሃል ሲባል የነበረው የራያ ህዝብ ለአራተኛ ዙር በህወሓት በተፈጸመበት ወረራ ከቀዬው ተፈናቅሎ ሜዳ ላይ ወድቋል ነው የተባለው። ከ50 ሺህ በላይ ዜጎች ተፈናቅለውባታል። ምድረ በዳ በመሰለችው ራያም የሚሰማው ግፍ የትየለሌ እንደሆነ ነው የሚነገረው። ከራያ አካባቢ ከተገኙ ፖለቲከኞች መካከል አንዱ የአማራ ብሔራዊ ንቅናቄ አብን ሊቀመንበር በለጠ ሞላ ይገኙበታል። በኢኖቬሽንና ቴክኖሎጂ ሚኒስትሩ በለጠ ሞላ የሚመራው አብን በራያ ህወሓት ለሚፈጽመው ግፍ አብሮት የሚሰራው ብልጽግና ተጠያቂ ነው ብሏል። አብን ህወሓት በራያና አላማጣ አካባቢዎች እየፈጸመ ለሚገኘው ጥቃት መንግስት ምንም አይነት ተጨባጭ እርምጃ ለመውሰዱንና በጉዳዩ ዙሪያ አቋሙን በግልጽ አለማሳወቁ የህወሓት ታጣቂዎች ለሚፈጽሙት ጥቃት ይሁንታ እንደሰጠ ያስቆጥራል በማለት ወቅሷል። አብን ፌዴራል መንግስቱ የህወሓት ታጣቂዎች በቅርቡ በኃይል ከተቆጣጠሯቸው አካባቢዎች በአስቸኳይ ለቀው እንዲወጡ እንዲያደርግ ጠይቋል። ዓለም አቀፉ ማህበረሰብም ህወሓት በአማራ ህዝብ ላይ እያደረሰ ያለውን ጥቃት ልባት እንዲያገኝና ህወሓት ለሰብአዊ መብት ጥሰቶች ተጠያቂ እንዲሆን ኃላፊነቱ እንዲወጣ አብን ጥሪ አድርጓል። አብን የህወሓት ታጣቂዎች በአፋር አካባቢዎችና ባለፈው ሳምንት መጨረሻ ባለማጣ ከተማ ላይ ጥቃት በመክፈት ነዋሪዎችን እየገደሉ ንብረታቸውን እየዘረፉና እያፈናቀሉ እንደሚገኝም ገልጧል። ፓርቲው የህወሓት ታጣቂዎች በራያ ወረዳዎችና ባለማጣ ከተማ በንጹሐን የአማራ ብሔር ተወላጆች ላይ ግድያ እንደፈጸሙ 10 ሺዎችን እንዳፈናቀሉና በርካታ የህዝብ ሀብትን እንዲሁም ንብረታቸውን እንደዘረፉና እንዳወደሙ ማረጋገጡን አስታውቋል። የትግራይ ኃይሎች አላማጣ ከተማ አቅራቢያ ተቆጣጥሯቸው ከነበሩ መንደሮች ለቀው መውጣታቸውን አቶ ጌታቸው ረዳ ይፋ ማድረጋቸው ይታወሳል። የትግራይ ኃይሎች በአላማጣ ከተማ አቅራቢያ ከሚገኘው ገርጃሌና በቅሎ ማነቂያ ከተባሉ መንደሮች ለቀው መውጣታቸውን ነበር የትግራይ ጊዜያዊ አስተዳደር ፕሬዚደንት አቶ ጌታቸው ረዳ ከቀናት በፊት ገልጸው የነበረው። የትግራይ ኃይሎች ከመንደሮቹ ለቀው እንዲወጡ የተደረገው ከፌዴራሉ መንግስትና ከአማራ ክልል መንግስት ጋር የተደረሰውን መግባባት በማክበር መሆኑን አቶ ጌታቸው ጠቁመዋል። በተጨማሪም ከአካባቢው ተፈናቅለው የነበሩ የትግራይ ተወላጆችን ወደ ቀያቸው እንዲመለሱ ለማስቻል ሁኔታዎችን ለማመቻቸት መሆኑን ገልጸዋል። በርካታ ተፈናቃዮችን ወደ ቀያቸው የመመለሱ ስራ በሂደት ላይ መሆኑን ፕሬዚደንቱ በማህበራዊ ሚዲያ ኤክስ ገጻቸው ባሰፈሩት መልእክት አመላክተዋል።
ይህ የወቅታዊና ለታየ ዜና ምንጫችሁ ሸገር ታይምስ ነው። በእለቱ የተዘጋጁ የምታደምጧቸው የመረጃ ጥንቅሮቻችን ዛሬም ትኩስ መረጃዎችን እያጋራችሁ ነው። ወደ 4 ኪሎ የተላከው ሰሞነኛ ማስጠንቀቂያም መነጋገሪያ ሆኗል። የኛለውና ሊከስም ይችላል፣ ነገር ግን እናንተ ዋጋ ትከፍሉበታላችሁ ይላል ማስጠንቀቂያው። ዝርዝር መረጃውን እንሆ። የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ መጋቢት 28 ቀን 2016 የመንግስት ደህንነት አባላት የኢሰመጉ የስራ ኃላፊ ቤት በመሄድ ዛቻና ማስፈራሪያ የፈጸሙም ሲሆን እየተከታተሏቸው እንደሆነና ከሚሰሩት የሰብአዊ መብት የማስከበር ስራዎች እንዲቆጠቡ እንዲሁም መንግስትን በሰብአዊ መብት ጥሰት ከመወንጀል እንዲቆጠቡ፣ ካልሆነ ግን ዋጋ እንደሚከፍሉ ዛቻ ደርሶባቸዋል ሲል ገልጿል። ኢሰመጉ በጉዳዩ ላይ ከትላንት በስቲያ ባወጣው መግለጫ በኢሰመጉ ላይ መንግስት እየፈጸመ ያለው ከፍተኛ ጥቃትና ጫና አስጊ ደረጃ ላይ ደርሷል ብሏል። በዚህም የኢሰመጉ የስራ ኃላፊዎችና ሰራተኞች በተደጋጋሚ በመንግስት የጸጥታና የደህንነት አካላት በግዳጅ ቢሯቸው ድረስ በመጥራት ጭምር በሚደርስባቸው ጥቃት፣ ህገወጥ እስራት፣ ከፍተኛ ጫና፣ ዛቻና ማስፈራሪያ ምክንያት በተደጋጋሚ ጊዜ ስራቸውን በነጻነት እንዳይሰሩ ከማድረጉን ባሻገር ከስራቸው እየለቀቁ እንደሚገኙ አዲስ ማለዳ ከመግለጫው የተመለከተችውን ዋቢ አድርጋ ዘግባለች። እንዲሁም ተቋሙ ከተመሰረተ አንስቶ 1989 በሂደቱ አንድ የጉባኤ ስራ አስፈጻሚ በፌዴራል ፖሊስ ጥይት መገደላቸውን ያስታወሰው ኢሰመጉ ከቅርብ ጊዜ ወዲህ በተለይም ከህዳር 2015 እስከ መጋቢት 2016 በኃላፊዎችና በሰራተኞች ተፈጽመዋል ያላቸውን ወሳኝ የሰብአዊ መብት ጥሰቶችን በዝርዝር ገልጿል። እነዚህ ልዩ ልዩ ጥቃቶችና ከፍተኛ ጫናዎች በአገሪቱ ያለው የሰብአዊ መብቶች ሁኔታና የሰብአዊ መብቶች ስራዎች ምን ያህል አስጊ ደረጃ ላይ እንደደረሰ በግልጽ የሚያሳይም ነው ብሏል። ስለሆነም በኢሰመጉ በስራ ኃላፊዎች፣ ሰራተኞችና አባላት ላይ በፌዴራልና በክልል መንግስታት እንዲሁም በከተማ አስተዳደሮችና በሌሎች የመንግስት አካላት እየደረሱ ያሉ ጥቃቶች በአስቸኳይ እንዲቆሙ አሳስቧል። በተጨማሪም በዓለም አቀፍ በአህጉር አቀፍና በአገር አቀፍ ደረጃ ሰብአዊ መብቶች ላይ የሚሰሩ ተቋማትና ሌሎች ባለድርሻ አካላት በኢሰመጉ ላይ በመንግስት አማካኝነት እየደረሱ ያሉ አስጊ ደረጃ ላይ የደረሱ ጥቃቶችና ከፍተኛ ጫናዎችን በመገንዘብ እነኚህ ጥቃቶችና ከፍተኛ ጫናዎች እንዲቆሙ፣ ተጠያቂነት እንዲሰፍንም እንዲያደርጉ ጠይቋል። የኢትዮጵያ ሰብአዊ መብቶች ጉባኤ በበጎ አድራጎት ማህበራት አዋጅ ቁጥር 1113 ህዝባር 2011 መሰረት አገር በቀል ድርጅት ሆኖ በ1984 የተመሰረተና በምዝገባ ቁጥር 1146 ከሐምሌ 2 ቀን 2011 ጀምሮ በሲቪል ማህበረሰብ ድርጅቶች ባለስልጣን ዳግም ተመዝግቦ ህጋዊነት በመንቀሳቀስ ላይ የሚገኝ መንግስታዊ ያልሆነ የሰብአዊ መብቶች ተሟጋች ድርጅት ነው። በመጨረሻም አንድ የጎረቤት አገር ጉዳይ እናክልላችሁ። የኬንያው ፕሬዝደንት ዊሊያም ሩቶ ወደ አሜሪካ የተጓዙበት የግል የኪራይ ጀት ወጪ በአገሪቱ አየር መንገድ አውሮፕላን ከመጓዝ አንጻር ዋጋው እንደሚያንስ መናገራቸው እያስተቻቸው ነው። በግል የኪራይ ጀት መጓዝ ወጪው ይቀንሳል ማለታቸው ትችት ቢያሰነዝርባቸውም ለጉዟቸው ምን ያህል ገንዘብ እንዳወጡ ወይም በኬንያ አየር መንገድ ቢጓዙ ኖሮ ምን ያህል ሊያወጡ እንደሚችሉ በይፋ አልተነገረም። ጉዳዩን በተመለከተ የፖለቲካ ተንታኙ ሄርማን ማዮራ ህዝብ የሚያውቀው እውነታ ያሳሰባቸው አይመስልም ሲሉ መናገራቸውን ቢቢሲ ዘግቧል። ተቃዋሚው ፖለቲከኛ ዩጂን ዋማላዋ የፕሬዝደንቱ ንግግር የሀገር ፍቅር የጎደለው ነው በማለት ፕሬዝደንቱን በዚህ አጋጣሚ የኬንያ አየር መንገድን ማስተዋወቅ ይችሉ ነበር ሲሉ ተችተዋል። ለሶስት ቀናት ወደ አሜሪካ ለይፋዊ ጉብኝት የሄዱት የኬንያው ፕሬዝደንት ዊሊያም ሩቶ በ15 ዓመታት ውስጥ በአሜሪካ የስራ ጉብኝት በማድረግ የመጀመሪያው አፍሪካዊ መሪ ናቸው። ፕሬዝደንቱ በአሜሪካ ደማቅ መንግስታዊ አቀባበል የተደረገላቸውም ሲሆን ቆይታቸው በቢሊዮን ዶላሮች የሚቆጠሩ ኢንቨስትመንቶችን ለኬንያ አስገኝተዋል። ኬንያ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ አባል ያልሆነች አጋር የሚል ማዕረግም ከአሜሪካ አግኝታለች። ሆኖም ግን ፕሬዝደንቱ ቅንጡ የኪራይ ጀት መጠቀማቸው አሁንም እያስተቻቸው ነው። ከጉዟቸው ከተመለሱ በኋላ የህዝብ ንብረት ጠባቂ ነኝ ሲሉ ራሳቸውን ተከላክለዋል። በአቅማችን እንድንኖር ለማድረግ ቁርጠኛ ነኝ፣ ያንን ለማድረግ በኬንያ አየር መንገድ ከመጓዝ ይህኛው ይረክሳል ሲሉ በኤክስ ገጻቸው ላይ አስፍረዋል። የኬንያ አየር መንገድ ፕሬዝደንቱ ያሉትን በተመለከተ አስተያየት አልሰጠም። አየር መንገዱን መጠቀም ዋጋው ይቀንሳል በሚል በስፋት እየተሰራጨ ያለው ሀሰተኛ መረጃ ግን አስተባብሏል። ተቃዋሚው ፖለቲከኛ ሩቶ እንዴት የግል ጀት ዋጋው እንደሚረክስ ለህዝቡ የተሻለ ማብራሪያ መስጠት ነበረባቸው ብሏል። ፕሬዝደንቱ የሰዎችን እይታ ከግምት ውስጥ ማስገባት ነበረባቸው ሲሉም አክለዋል። በሌላ አገር የሚተዳደር አውሮፕላን መጠቀማቸው ማህበራዊ ሚዲያ ላይም አነጋጋሪ ሆኗል። ብሔራዊ አየር መንገዳችንን ፕሬዝደንታችን አለመጠቀማቸው ያሳፍራል ሲል አልኑር መሐመድ የተባለ ኬንያዊ ቁጣውን ገልጿል። የሀገር ውስጥ መገናኛ ብዙሃን ለፕሬዝደንቱ ሰራተኞቻቸው የወጣውን የግል
የኪራይ ጀት ወጪን በማስላት የኬንያ አየር መንገድ መጠገም ዋጋው እንደሚቀንስ ዘግቧል። ፕሬዝዳንቱ የተጓዙበት በዱባይ ሮያል ጀት ነው። አብሯቸው 30 ሰዎች ተጉዟል። ይህ ጀት 1.5 ሚሊዮን ዶላር ያስወጣል። በኬንያ አየር መንገድ ቢዝነስ ክፍል ለመጓዝ የሚያስፈልገው 3000 ዶላር ብቻ ነው። ሩቶ ለቪኦኤ በሰጡት ቃለ ምልልስ ለጉዟቸው ወጥቷል የተባለው ገንዘብ የተጋነነ ነው ሲሉ አስተባብለዋል። ፕሬዝዳንቱ ምን ያህል ገንዘብ እንዳወጡ ሲጠየቁ በቀጥታ ባይመልሱም ስለማወጣው ወጪ ጠንቃቃ ነኝ ሲሉ መልሰዋል። የመንግስት ቃል አቀባይ አይዛክ ማውራ ለቢቢሲ የጉዞ ዓላማ የበለጠ ዋጋ አለው ሲል ከወጪው በላይ የፕሬዝዳንቱ ጉብኝት ከፍተኛ ጥቅም እንዳለው ተናግረዋል። በኬንያ መሰረታዊ መገልገያዎች ላይ የተጣለው ግብር ከፍተኛ ሆኖ ለባለስልጣናቱ ቅንጡ ኖሮ እየዋለ ነው የሚል ትችት ሲሰነዘርም ቆይቷል። ፕሬዝዳንት ዊሊያም ሩቶ ስልጣን ከያዙ በኋላ ወደ ተለያዩ ሀገራት 50 ጉብኝት አድርጓል። ይህም በአማካይ በሶስት ወር አንድ ጊዜ ይጓዛሉ ማለት ነው። መንግስት እነኚህ ጉዞዎች አስፈላጊ እንደሆኑና ወጪ ለመቀነስ ውሳኔ እንደተላለፈም ገልጿል። ለተማክሰኞ ግንቦት 20 ቀን 2016 የሸገር ታይምስ መረጃ ጥንቅሮቻችን ያደመጣችኋቸው ይመስላሉ። በጎጃም የትራንስፖርት አገልግሎት መቋረጡ፣ የራያ ህዝብ በብልጽግና መራሹ መንግስት ተሸጥን ተገዳን ስለማለቱ፣ አብን በራያ ህወሓት ለሚፈጽመው ግፍ አብሮት የሚሰራው ብልጽግናን ተጠያቂ ነው ሲል መወንጀሉን፣ ኢሰመጉ ህልውናዬን እየተፈታተነው ነው ያለውን መንግስትን ማስጠንቀቁ ከተመለከትናቸው ጉዳዮች መካከል ዋና ዋናዎቹ ነበሩ። በእለቱ ወደ እናንተ የሚደርሱ የመረጃ ቅኝቶቻችን እንደዚሁ ዕለታዊ ዜናዎቻችን በሰዓታቸው ይመለሳሉ። ለአሁኑ በያላችሁበት ሰናይ ጊዜ ተመኝተናል። ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።